مرحبا نبيل بالالو ዛሬ ይጀላችሁ መጣሁት በአረብኛ ቋንቋ ከእድል ጋር የተገናኙ ቃላትና ሀረጎች ከመጥቀማችሁ ምሳሌዎች ጋር ነው በደንብ አድርጉ ይጠቅማችኋል ወዲህ ወዲያ ሳትሉ አብራችሁን ቆዩ በመጀመሪያ ቃሉን ስንወቀው እድል በአረብኛ ምን ይባላል ሐዝ ይሄ እድል ነው ስለዚህ እድል ማለት በፈልግስ ሐዚ እሺ እድሉ ማለት በፈልግስ حظ ወይም حظ لو عندنا زي جماعه ريالوت ادلوا ما رد بفلغس حظها ادلاچو حظهم ادلاچ ما رد بفلغس حظنا اشي بتام طرو لمثال حظي زين قالكو ادلي طرو نو يالكو نو ويم حظي حلو حظي حلو ويم حظي زين حظه حلو حظه زين قالكو اهونم ادلو طرو نو حظها زين ويم حظها حلو يسوا ادل طرو نو حظهم زين ويم حظهم حلو قالكو ادلاچو طرو نو حظنا حلو ويم حظنا زين قالكو ادلاچن طرو نو اشي ادلኛ ነኝ ማለት بفልክ انا محظوظ ላለው انا محظوظ ለሴት ከሆነ ደግሞ አና መህዙዛ ለብዙ ሰዎች ከሆነስ ማውራ ያለሁት አህሊ መህዙዚን አህሊ ማለት ቤተሰቦች ነው መህዙዚን ደግሞ እድለኞች ናቸው ማለት ነው ስለዚህ አህሊ መህዙዚን እስኪ ወደ ሌላ ምሳሌ እንሂድ خليني اجرب حظي ምን ማለት ነው خليني ማለት ተወኝ ወይም ላርግ اجرب ልሞክር حظي ደግሞ እድሌ ስለዚህ እድልን እስኪ ለሞክረው ይያልኩ ነው ያለው خليني اجرب حظي እስኪ ሌላ ምሳሌ ደሞ ልንገራችሁ حظك بس ما يكفي لازم تجتهد حظك بس ما يكفي لازم تجتهد ምን ይያልኩ ነው እዚህ ጋር አንድ ወንድ ያናገርኩ ነው حظك ማለት ያንተ እድል بس ብቻ ما يكفي ማለት አይበቃም ማ አይበቃም ይክፊ ካልኩ ይበቃል ማ ከጨመርኩበት ግን ወድቅ ስለሚያደርግ ማ ይክፊ ስለዚህ አይበቃም ላዝም የግድ ትጅትህድ ላዝም ትጅትህድ ትጅትህድ ማለት መልፋት ወይም መስራት አለበት ላዝም ትጅትህድ መልፋት ስለዚህ እድልህ ብቻ በቂ አይደለም መስራትም መልፋትም ይኖርብሃል ሴት ከሆነ ማውራ ያለሁት ሐዝክ بس ما يكفي ላዝም ትጅትህዲ ወይም ላዝም ትጅትህዲን ማለትም ይቻላል ትጅትህዲ ወይም ላዝም ትጅትህዲን ለሴም ትርጉም ነው ያለው ቀደም እንዳልኳችሁ እድልሽ ብቻ ይበቃም መስራትም ይተበቅብሻል ወይም ይተበቅብሃል ማለት ነው አምስት ሊያመልጧችሁ የማይገቡ ቃላት ከነ ተቃራኒዎቻቸው በዚህ ቪዲዮ ላይ ታገኙዋቸዋላችሁ እና ይጠቅሟቸዋል ብዬ አስባለሁ ስለዚህ እንዳያመልጧችሁ እነሱም ተመልከቷቸው የዛሬው ትምርት በዚህ አብቅቷል ለሚቀጥለው ትምርት ደግሞ አዲስ ቃል አዲስ ትምርት ይጀላችሁ መጣለሁ እስከዛው በጨርንቆይ ሰላም ለእናንተ ሰላም ለሁላችን ይሁን ሽክራን ወማ ሰላም